የአውስትራሊያ ጋዜጠኛ አፍሪካ መጥቶ ምስራቅ አፍሪካ ሄዶ ሶማሊያ ገብቶ ጉዳየው ጉዱን እዩ ሲል ለዓለም አቀፍ መገናኛ ብዙሃን ይህንን ዘገባ አስተላለፈ። የአውስትራሊያ ንብረት በሆነውና በአውስትራሊያ ቴሌቪዥን በሚሰራጨው 60 ሚኒት አውስትራሊያ የተሰኘው ፕሮግራም የጋዜጠኞች ቡድን በቦታው ላይ ተገኝቶ ይህንን ጉድ ከሶማሊያ ተመልክቷል። እነዚህ የጎረቤታችን ሶማሊያ ወጣቶችን ተዋውቋቸው ዓለምን ያስጨነቁ፣ የዓለምን ጉሮሮ ያነቁ፣ እጅግ አስገራሚ ነገር የፈጠሩ ግለሰቦች ናቸው። አይበለውና እነዚህ ሰዎችን አሊያም በርካታ ሀብቶችን አጭቀው ከአንድ ሀገር ወደ ሌላ ሀገር፣ ከአንድ አህጉር ወደ ሌላ አህጉር የሚጓዙ ግዙፍ መርከቦች እነዚህ አካላት እጅ ላይ በምርኮኝነት ከወደቁ መደረግ ያለበት ቅደም ተከተል በመላው ዓለም መንግስታት ይታወቃል። ልክ እንደ አንድ ሀገር መንግስታት ህግጋት በሁሉም በመርከብ ኢንዱስትሪው ተሳታፊዎች ዘንድ ይታወቃሉና ባዘዙት መሰረት መርከቡን ለማስለቀቅ የመርከቡ ባለቤት በርካታ ሚሊዮን የአሜሪካን ዶላሮችን በጥሬ ገንዘብ ላጋቾቹ በፓራሹት፣ በሄሊኮፕተር ወይም የብሩን መጠን መሸከም በሚችል ሌላ መርከብ አሊያም እነርሱ በመረጡት ማናቸውም መንገድ ያን ሚሊዮን ዶላሮች ያስረክባል። ይህ ካልሆነ ግን በተቃራኒው የሚሆነውን ማሰብ አይከብድም። በዓለም ደረጃም ይታወቃሉ፣ ይፈራሉ። የዓለም መንግስታት ብዙ ጥረዋል፣ ግን አልቻሉም። ማንኛውም የመንግስት አካል ነኝ የሚል ሌላ አካል እስካሁን ሊያስቆማቸው እንዳልቻለ ተነግሮላቸዋል። ለእነርሱ ይህ ወንጀል አይደለም፣ የሰጠነውን እየተቀበልን ነው ሲሉ ይናገራሉ። ጋዜጠኞች ከቦታው ደርሰው እስኪ እንዴት ነው የምታግቱት? ስራችሁስ እንዴት ነው? በሚል ቢጠይቋቸው ያላንዳች ቅድመ ሁኔታ ነበር ለቃለ መጠይቅ ተስማምተው በቪዲዮ እየተቀረጹ እንዴት አድርገው እንደሚያግቱና እንዴት እንደሚይዙ ጋዜጠኛውን ራሱ በሚያግቱበት ጀልባ አሳፍረው አንድ ባንድ ሁኔታውን ያሳዩት። የአውስትራሊያው ቴሌቪዥን የ60 ሚኒት ፕሮግራም ጋዜጠኞች በቦታው ተገኝተው ለመሆኑ ጠላፊዎቹ ምን ይላሉ በማለት በሰሩት ዘገባም ለዓለም ያሳዩ ሲሆን ባህር አቋርጠው ለመጓዝ ባሰቡበት ቅጽበት የአውስትራሊያውን ጠቅላይ ሚኒስትር ጨምሮ ከሀገሪቱ የመንግስት አመራሮች የይሁንታ ምላሽ በቶሎ ባያገኙም ደህንነታቸውን እንዳያሰጋ ከአካባቢው በቀጠሯቸው ሀገር በቀል ሚሊሻዎች ታጅበው ለንግግር ብቻ ከነዚህ የባህር ጠላፊዎች ጋር ተስማምተው ከቦታው ላይ ደረሱ። ሶማሊያ በተጋራችው ሰፊ የባህር ዳርቻ በዓመት እስከ 20 ሺህ የሚደርሱ መርከቦች ሲዘዋወሩ በቀን እስከ 50 መርከቦች ቦታውን ሳይረግጡ አይውሉም እንደማለት ነው። የነዚህ ሁሉ የባህር ላይ ጠላፊዎች የበላይ አለቃ ኢንዲያንዳ አጋሮቹ ሽጉጦቻቸውን በታላላቅ መርከብ ዘዋሪዎች አናት ላይ በማነጣጠር በርካታ ረብጣ ዶላሮችን በኪሳቸው ማስገባት ችለዋል። ፊቱን ሙሉ ለሙሉ ባይሆንም በከፊል እያሳየ ከጋዜጠኞቹ ጋር ቆይታ ያደረገው የነዚህ የመርከብ ጠላፊዎቹ አዛዥ ኢንዲያንዳ ከእያንዳንዱ መርከብ ጠለፋ በአማካኝ 2 ሚሊዮን ዶላር እንደሚያገኝ ያለ ፍርሃት ነገራቸው። ታዲያ ጋዜጠኛውም ይህንን ሲሰማ ክው ማለቱ አልቀረም። ታዲያ ከአንድ መርከብ ጠለፋ ይህንን ሁሉ ገንዘብ ካገኛችሁማ ከበርካታ መርከብ ጠለፋ በአጠቃላይ ብዙ ብር ታገኛለህ ማለት ነው በማለት ሲጠይቀው ጥያቄውን ያቋረጠው የመርከብ ጠላፊዎቹ አዛዥ ኮስተር ብሎ ለጋዜጠኛው እንዲህ ሲል መለሰለት። እዚህ ጋር አንድ ነገር በሚገባ ማወቅ ይኖርባቸዋል። ይህ እኔ ከመርከቦቹ ላይ የማገኘው እያንዳንዱ ብር ወደ አንድ ኪስ ወይም ወደ እኔ ኪስ ውስጥ የሚገባ አይምሰላችሁ። በርካታ ሰዎች ሕይወታቸውን በፑንትላንድ ያደረጉ ማህበረሰቦች ተካፍለው የሚበሉት ገንዘብ ነው፣ ለእነርሱም ይካፈል ነው ሲል ኮስተር አለባቸው። ፑንትላንድ በሰሜናዊው ሶማሊያ ክፍል ውስጥ የሚገኝ ክፍል ሲሆን እነዚህ ሶማሊያውያን የባህር ጠላፊዎች በብዛት የሚገኙበት ቦታ ነው። ሌላው የዚሁ ቡድን አባል ከአውስትራሊያዎቹ ጋዜጠኞች ጋር ባደረገው ቆይታ ሲናገር ይህንን የምናደርገው የውጭ ሀገር መንግስታት ባህራችን የያዘውን ሀብት ሁሉ ልክ እንደ ቆሻሻ መጥረጊያ ቫኪዩም ክሊነር ምጥጥ አድርገው ስለጨረሱት ነው። እኛ ሞትን ኖርን የዓለም መንግስታት ግዴታ የላቸው፣ ደንታ አይሰጣቸውም ስለኛ። ምክንያቱም ለመኖር የምንጓጓለት አንዳች ነገር አልቀረም። አንድ ሰው ቢገደል አንደነግጥ፣ ቀጣዩን እንልከዋለን። አበቃ። ሕይወታችንን እየገበርን ማግኘት የሚገባንን በግድ እንቀበላቸዋለን በማለት እንዴት ከአሳ አጥማጅነት ወደ መርከብ አጥማጅነት እንደተሸጋገሩ ሁኔታውን ያስረዳል።
ታዲያም በዚህ ለሀገር መቆርቆር የጀመረው ቡድኑ አሳጥማጅ ያልሆኑና ለሌላም ዓላማ ቢሆንም የሚያልፉ መርከቦችን መያዝ መጀመሩ የወንበዴዎች የሚል ስያሜ ሰጥቷቸው ይበልጥ ይፈሩ ጀመር። ኢኮኖሚው አተቃውሶ ለነበረችው ሶማሊያ ወጣቶችም ይህ እንደ አንድ አማራጭ የገቢ ምንጭ ሳይሆንላቸው አልቀረም ይላል ዘጋቢ ፊልሙ ሲያስረዳ። በስፋት በዚሁ የመርከብ ጠላፊ ላይ ሶማሊያውያን ወጣቶች ይሳተፉ ጀመር። ዓለም አቀፉ የመርከብ ንግድ አራማጆች ለከፍተኛ ወጪ መዳረጋቸውን በተደጋጋሚ መናገር ቢጀምሩም የኢንሹራንስ ኩባንያዎች ያልተገባ ኪሳራ ላይ እየወደቁ እንዳሉ አቤቱታቸውን በዓለም አደባባይ ቢያሰሙም በሶማሊያ ውስጥ ያሉ የሕግ አካላት ዝምታን መምረጣቸው እነዚህ የመንግስት አካላት ከነዚህ ባህር ጠላፊዎች ጋር የዘረፉትን በመካፈልና ፖለቲካዊ ተጽዕኖን በመፍጠር ረገድ የጋራ ጥቅም ሳይኖራቸው እንዳልቀረ ተጠረጠረ። ይህ የባህር ጠላፊዎቹ የሚንቀሳቀሱበት አካባቢ የዓለም ጉሮሮ ማለት ያስችላል። ከሩቅ ምስራቅ እስከ አውሮፓና አሜሪካ ድረስ የዓለም አቀፉ ንግድ እንቅስቃሴ ወሳኝ የደም ስር ሲሆን በሺዎች የሚቆጠሩ የመርከብ እንቅስቃሴዎች ውስጥ ከ27 ሚሊዮን በርሜል በላይ ዘይትም በዚሁ መንገድ ላይ እንደሚጓዝ ይነገራል። አውስትራሊያ፣ ካናዳ፣ ዴንማርክ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ኔዘርላንድ፣ ኒውዚላንድ፣ ፓኪስታን፣ ስፔን፣ ሳውዲ አረቢያ፣ ዩናይትድ ኪንግደም፣ አሜሪካ ይህንን አካባቢ ከንግድ ማሳለጫቸው ከሚጠቀሙ ሀገራት ተርታ የሚመደቡ ጥቂት ሀገራት ሲሆኑ እነርሱን ጨምሮ 34 የሚሆኑ ሀገራት ኮምባይንድ ታክስ ፎርስ 150 ወይም ሲቲኤፍ 150 በሚል ማዕቀፍ ታቅፈው ዓለም አቀፍ የጸረ ወንበዴዎች መከላከል ጥምረት በማለት በጋራ ኃይል አቋቋሙ። ይህ በሲቲኤፍ 150 የተሰየመው የጸረ ወንብድና በሚል መከላከያ ጥምረት ቦታውን የመቆጣጠር ስልጣን በየአራት ወራቱ ለአባል ሀገራቱ በማስተላለፍ አካባቢውን ለመቆጣጠርና ይህንን የባህር ወንብድና ነው ያሉትን የወጣቶቹን እንቅስቃሴ ለማስቆም ቢሞክሩም የመርከብ ጠላፊዎች ግን ፈጽመው ሊቆሙ አልቻሉም። ሶማሊያውያኑ የባህር ላይ ጠላፊዎች በየጊዜው በቴክኖሎጂ ራሳቸውን እያዘመኑና አዳዲስ ነገሮችን በመጠቀም እጅግ እየተራቀቁ መጡ። ዘመናዊ የጂፒኤስ ቴክኖሎጂ ቀጣዩ ተጠላፊ የትኛው መርከብ ሊሆን እንደሚችል ለመማከር አስችሏቸዋልና በዚያም የሚያልፉ መርከቦችን የግል ወታደሮችን ቀጥረው በመርከቦቻቸው ሞልተው እስከ መሄድ ድረስ ፈተና ውስጥ ገቡ። የዓለም መንግስታት በየጊዜው ወታደር እየላኩ ከምስራቅ አፍሪካ ከሚነሳው ጦር ቤዛቸው በየጊዜው ብዙ ሞከሩ፣ ብዙ ጣሩ፣ ግን ሊያስቆማቸው አልቻሉም። ከአውስትራሊያ የመጣው የጋዜጠኞች ቡድን ይህንን ቡድን ይመራዋል የተባለውን ሰው የጠየቀው የመጨረሻው ጥያቄ ይህ ነበር። ጥያቄያችሁ የነበረው የአሳ ማጥመጃ ስፍራ ዳግም ይመለስልን የሚል ነው። ምናልባት የአሳ ማጥመጃ ማለትም በዓለም መንግስታቱ የተወሰዱባችሁ የአሳ ማጥመጃችሁ፣ ወጣት እያላችሁ የምትሰሩበት የተነጠቃችሁት አሳ ማጥመጃን ቢመለስላችሁና አሳን በሚገባ ማጥመድ ብትችሉ ይህንን የመርከብ ላይ መጥረፍ ስራችሁን ታቆማላችሁ ማለት ነው በሚል ነበር የጠየቃቸው። ይህንን ጥያቄ የቡድኑ አመራር በሰጠው ምላሽ እንዲህ አለው፣ በአይናችን ይህ ሲሆን ከተመለከትን ለምን አናቆመም? እኛ ሁኔታዎች አስገድደውን እንጂ እንደዚህ አይነት ወንጀለኞች ለመሆን ፈልገን አይደለም ሲል የሀገራቸውን መብት በእጃቸው ለማስጠበቅ የተደራጁትን ቡድኖች መሪ ስለ ሁኔታው ይናገራል። ነገር ግን በፈራረሱት የሶማሊያ ከተሞች ውስጥ አሳ ከማጥመድ መች በቢሊዮን ዶላር የሚቆጠር ገንዘብ በየዕለቱ ማግኘት ይቻላል። ወጣቶቹም ሚሊዮን ዶላሮችን ሲያልፍም ቢሊዮንን ለምደዋል። የሶማሊያን ወጣቶቹ ጥያቄ ይሄው ነው። የውጭ ሀገራት መርከቦች ከሰባት አስርት ዓመታት ለሚልቁ ዓመታት በዚሁ በሶማሊያ አሳዎቻቸውን እያጠመዱ የሶማሊያ የአሳ ንግድ ዘርፉ በውጭ ሀገራት መወሰዱ ወጣቶች የሚሰሩት ስራ አሳጥቷቸዋል። በተጨማሪም ለህዝቡ ምንም ፋይዳ እንዳይኖረው አድርጓል። የውጭ ድርጅቶች ይህንን የአሳ ንግድ መቆጣጠራቸው አሳንም በገፍ እያፈሱ እየወሰዱባቸው ጠብ የሚል ነገር የጠፋቸው ወጣቶች በቁጣ ነው ከውጭ መንግስታት ይህንን ጉዳይ ለማስቆም በሚል ወደ መርከብ ጠለፋ የገቡት። ከአውሮፓውያኑ አቆጣጠር ከ1981 ጀምሮ በዚያ አካባቢ አሳዎቻቸውን የሚያወጡ የውጭ ሀገራት መርከቦች ከ20 እጥፍ በላቀ ቁጥር የጨመሩ ሲሆን
የቆጠር በተለይም ከፍተኛ የሆነች ማሪያስ መዘገበው በ1990ዎቹ የመንግስቱ ድቀትና የርስ በርስ ጦርነት በኋላ ነው። ሶማሊያ የፈረሰች ሀገር የከሸፈች ሀገር ተብላ ባለም አቀፍ መገናኛ ብዙሃን በየጊዜው ትጠራለች። እርሷ በርስ በርስ ጦርነት ስትታመስ ከባህሯ ላይ በገፍ የሚዛቀው አሳ ደግሞ በዓለም መንግስታት በህዝቦችም አፍ ይገባል። ታዲያ በዚህ ወቅት ሀገር በቀል የሆኑ አሳ አጥማጆች እየተገፉና እንደ ሶማሊያውያኑ ገለጻ በወራሪ ኃይሎች ሲሉ ነው የሚገልጿቸው የዓለም መንግስታቱን። ወራሪ ኃይሎች ከድንበራችን ላይ አሳዎችን እየዛቁ በመውሰድ እኛን ስራ ስላሳጡን እነርሱ ይህንን እስኪያቆሙ በሚል መንግስት ኖሮ ይህን ነገር እስኪከታተልልንና ይህንን እስኪያስቆምልን እኛም የሚወስዱብንን መርከቦቻቸውን እያገትን ብራቸውን እየተቀበልን እንቀጥላለን ነው የሚሉት። በዚህ ምክንያት ይገባሉ፣ ሚሊዮን ዶላሮችንም ያገኛሉ። የዓለም አቀፍ መገናኛ ብዙሃኖች የባህር ላይ ወንበዴዎች ሲሉ ሲጠሯቸውና እስከዛሬም የተለያዩ ዘገባዎችን ሲያወጡ ከርመዋል። የአውስትራሊያው 60 ሚኒት የተባለው ዘገባ ግን እስኪ ወንበዴ አላችኋቸውስ ምን ይላሉ በሚል ወርዶ አናግሯቸው ትክክለኛው ምክንያታቸው ይህ እንደሆነ ገልጸው እነርሱም ሰደውት ፕሮግራሙም በገፍ ተሰራጭቶ ሚሊዮኖች ተመልክተውታል። ለመሆኑ እናንተ በዚህ ጉዳይ ላይ ምን ትላላችሁ? ሰባስቴቶቻችሁን ኮመንት ላይ አስፍሩ። እኔ ግን እዚህ ጋር አበቃው። ቸርን ቆይ።